ሰላም እንዴት ናችሁ? የመርከብ ቲዩብ ቤተሰቦች መርከብ ነኝ። ዛሬ 12ኛ ክፍል ሌሰን ይዤ መጥቻለሁ። እንግዲህ ዛሬ ባለፈው ቪዲዮአችን ዲስከስ እናደርግ የነበረው ስለምንድነው about properties of liquid gas and solid እነዛን አይተናል። እንደገና በአጠቃላይ what is pressure የሚለውን እሱን ዲስከስ አድርገን ነበር ያቆምነው። ስለዚህ ከዛ የቀጠለ ነው የሚሆነው ማለት ነው የዛሬው ዲስከሽናችን። እንግዲህ ዲስከስ የምናደርገው about pressure in gas ይሆናል ማለት ነው። እንግዲህ ወደ ትምህርታችን በቀጥታ ከመግባታችን በፊት የመርከብ ቲዩብን ላይክ፣ ሰብስክራይብ፣ ሼር አድርጉ። ወደ ትምህርታችን እንገባለን። ዛሬ እንዳልኳችሁ ምን ዲስከስ የምናደርገው about pressure in gas ይሆናል። Normally gas molecules are very far apart to each other. They have their own shape. They are their intermolecular force is very weak. ስለዚህ በጣም ዲስፐርስድ የሆኑ አንድ ሞለኪውል ከሌላኛው ጋራ ተራርቆ የሚገኝ አይነት ሞለኪውል ናቸው። የኔቸር ያላቸው ናቸው። በመካከላቸው በሞለኪውሎቹ መካከል ያለው ኢንተርሞለኪውላር ፎርሱ ደግሞ ምንድነው የሚሆነው ማለት ነው? በጣም ኦልሞስት ዜሮ የሆነ ነው። ስለዚህ እንደዚህ አይነት ኔቸር ያላቸውን ሰብስታንስ ምን ብለን እንወስዳቸዋለን? we can call it ጋስ እንላቸዋለን ማለት ነው። እንግዲህ ፕሬሸር ማለት ደግሞ ባለፈው ከዚህ በፊት በነበረው ቪዲዮ ዲስከስ በመናደርግበት ጊዜ ፕሬሸር ማለት it is simply the ratio of force and cross sectional area ማለት ነው ብለናል። ለምሳሌ if we have such kind of cross sectional area or a given area እንደዚህ ቢኖረን then when we apply a force on this area then we have a pressure arise ያደርጋል። ፕሬሸሩ መጠኑ ዲፔንድ የሚያደርገው በክሮስ ሴክሽናል ኤሪያው እና በፎርሱ መጠን ነው ብለናል። ስለዚህ ወደ ዛሬው ስንመጣ እንግዲህ ፕሬሸር ደግሞ ምንድነው? ፕሬሸር ኢን ጋስ ስንል ደግሞ ምንድነው? the pressure of the gas will be arise because of their random motion. Since the molecules are very far apart and since they are free to move ምን ይሆናል ማለት ነው? ሞለኪውሎቹ here and there randomly travel ያደርጋሉ፣ ሙቭ ያደርጋሉ ማለት ነው። So because of their random motion a pressure of a gas will be arise. For example, if you look this picture ይሄንን ብታዩ ለምሳሌ ሞለኪውሎቹ just በየትኛው ማቅጣጫ randomly travel ያደርጋሉ ማለት ነው። ስለዚህ travel በሚያደርጉበት ጊዜ ምን ይፈጠራል? there will be a collision. What kind of collision? ማን ከማን ነው ኮሊዥኑ የሚፈጠር የሚለውን ከወሰደን one there will be a collision between molecules, between just neighboring molecules collision ይኖራል። ሁለተኛ ደግሞ the collision will be exist between the wall of a container and a molecule of a gas ይሆናል። በጋዝ ሞለኪውሎች እና በዚህ በwall of container እና በጋስ ሞለኪውሎቹ መካከል ኮሊዥን ይኖራል። ለምሳሌ እቺ ሞለኪውል ትመጣና ከዚህ ጋር ትጋጫለች ከግድግዳው ጋራ ከተጋጨች በኋላ just randomly in any direction travel ታደርጋለች ማለት ነው። ስለዚህ እንደዚህ አይነት ራንደም ፋሽን ስላላቸው በዛ ምክንያት የሚፈጠር ኮሊዥን ይኖራል ነው። ከዛ because of the collision between the neighboring molecules or between the vessel ምን ይኖራል ማለት ነው? there will be an impulsive force. ምን ይፈጠራል? there will be an impulsive force ይኖራል ማለት ነው። እንግዲህ ኢምፐልሲቭ ፎርሱ ማን ላይ ነው አክት የሚደረገው? አንድ ሞለኪውሎቹ መካከል ከሆነ ግጭቱ አንደኛው ሞለኪውል በሌላኛው ላይ አክት የሚያደርገው። ለምሳሌ እቺኛው ሞለኪውል ከዚህኛው ጋር የምትጋጭ ከሆነ ፎርሱን ኤክስፒሪየንስ የምታደርገው እዚህኛው ኦብጀክት ላይ ይሆናል ማለት ነው። ያ ፎርስ ኢምፐልሲቭ ፎርስ ተብሎ ይታወቃል። ወይም ደግሞ ሞለኪውሉ ሞለኪውል ለምሳሌ እቺኛው ሞለኪውል ገጭታ ስትመለስ አሁንም ኢምፐልሲቭ ፎርስ ወል ኦፍ ኮንቴነር ላይ ወይም ቬዝሉ ላይ አክት ታደርጋለች። አሁንም ይሄን ፎርስ ኢምፐልሲቭ ፎርስ ብለን እንጠራዋለን። ፎርስ በሆነ ክሮስ ሴክሽናል ኤሪያ ላይ አክት የሚደረግ ከሆነ ደግሞ ምን ተብሎ ይታወቃል ብለናል? there is a pressure. ስለዚህ because of the impulsive force there will be a pressure arise እና በዚህ ኮሊዥን ምክንያት ምን ይሆናል ማለት ነው? ጋስ ሞለኪውሎች ፕሬሸር እንዲኖራቸው ወይም ፕሬሸር አክት ማድረግ እንዲችሉ ያስችለዋል ማለት ነው። እንግዲህ በአጭሩ ኮዙ ምንድነው ለጋስ ፕሬሸር ካለን random fashion of motion of a molecules ይሆናል። ያ random fashion of motion ደግሞ ምን አራይዝ እንዲሆን ያደርጋል? because of the collision there will be impulsive force. So this impulsive force will be the cause for gas pressure ብለን እንወስዳለን ማለት ነው። ታዲያ ይሄን ፕሬሸር መጠኑን ዲተርማይን ለማድረግ የቴርሞዳይናሚክስ ኮንሴፕቶችን እዚህ ጋር አፕላይ በማድረግ የጋስ ሞለኪውሎችን ሙቭመንት በመረዳት ለፕሬሸር የሚሆን
ፎርሙላ ድራይቭ ማድረግ እንችላለን። ለምሳሌ ሌትስ አሲዩም we have a molecule just a single molecule አለች ብለን እናስብና ወደዚህኛው wall of container ስትሄድ ሂዳ ስትጋጭ የሚኖራትን ፕሬሸር ለማግኘት ቢሆን then this is just a molecule mass of a molecule m ብለን እንወስደው። ከዛስ እዚህ ጋር መጣ ልክ ስትጋጭ ወደ ግርግዳው በመትሄድበት ጊዜ የሚኖራትን ቬሎሲቲ ሌትስ አሲዩም ቬሎሲቲ in the x direction አላት ብለን እንወስድ። ገጭታ ስትመለስ ያላትን ቬሎሲቲ ደግሞ ሌትስ ሴይ -vx ብለን እንወስዳለን። ቬሎሲቲ ስለሆነ የምናወራው ፎርዋርድ ዳይሬክሽን ፖዚቲቭ ነው ካለን ወይም ቱ ዘ ራይት ያለውን ፖዚቲቭ ነው ካለን when it reverse back when it is its direction is just in the reverse direction then that will be negative እንደዛ አድርገን እንወስዳለን። አሁን ይሄንን የምናደርገው ለምንድን ነው? ይቺ ሲንግል ሞለኪውል ምን ያህል ፎርስ ኤክስፒሪየንስ ታደርጋለች የሚለውን ዲተርማይን ለማድረግ ነው። ፎርስን ካወቀን ለኤሪያ ስናካፍለው ለዚህ ክሮስ ሴክሽናል ኤሪያ ስናካፍለው ምን ይሰጠናል ማለት ነው? ፕሬሸር እንድናገኝ ያስችለናል። ስለዚህ let's find the force which is experienced on a wall of a container first by a single molecule, then we are going to multiply by n in order to determine the whole force which can be exerted on one face of the container. just በአንደኛው ሳይድ በኩል ምን ያህል ፎርስ ኤክስፒሪየንስ እንደሚደረግ እሱን ዲተርማይን ማድረግ እንችላለን ማለት ነው። ይሄን ለማሳየት ታዲያ መነሻ ሐሳባችን የሚሆን ምንድነው? ኢምፐልሲቭ ፎርስ ስለሆነ ስናወራ የቆየ ነው እንትን እንጠቀማለን። መጀመሪያ what's momentum? let's find momentum in the x direction is equals to mass of a single molecule times the velocity of that single molecule when it is goes toward the right face of the container ይሆናል ማለት ነው። ስለዚህ በዚህ እናገኛለን። ይሄ ሲሄድ ነው ቢፎር ኮሊዥን ያለው ነው ማለት ነው። ቢፎር ኮሊዥን ነው። አፍተር ኮሊዥን ደግሞ the x component of the velocity ምን ይሆናል ማለት ነው? -m times vx አድርገን እንወስዳለን። በዚህ ካልኩሌት ማድረግ ይቻላል ማለት ነው። እሺ ያው ሲንግል ሞለኪውሏን ለማሳየት m ኖት ማለት ትችላላችሁ። ማይነስ ሳይኑ የተደረገበት ምክንያት ምንድነው? ቬሎሲቲው ገጭቶ ሲመለስ ወደዚህ አቅጣጫ ያልነው ማለት ነው። ቬሎሲቲያችን ኔጌቲቭ ስለሆነ እሱን እንወስዳለን ማለት ነው። እሺ ከዛ በኋላ ምንድነው እኛ የሚያስፈልገን መሰላችሁ? እዚህ ጋር let us determine a change in movement ይሄኛው እንግዲህ አፍተር ኮሊዥን ያለው ሞመንተም ነው። ስለዚህ change in momentum ከሆነ ምንድነው የሚሆነው? px just after collision ከዛ ሲቀነስ ሞመንተም ቢፎር ኮሊዥን ይሆናል ማለት ነው። ስለዚህ ማን ከማን ይቀነሳል ማለት ነው? -m ኖት vx -m ኖት vx ይሆናል። ሁለቱም አንድ አይነት ኮመን ተርም ስለሆኑ ምን እናደርጋለን? we can add them together and the value will be negative -2 times -m ኖት vx አድርገን change ሞመንተማችን ይሄ ነው ብለን እንወስዳለን። ይሄን ከወሰድን በኋላ ቀጥሎ ምንድነው የምናደርገው? ሞመንተም ኢምፐልስ ኮንሴፕትን እንጠቀማለን። ይሄን በምንጠቀምበት ጊዜ ኢምፐልስ ማለት ምን ማለት ነው? ኢምፐልስ ያው በጄ ሪፕሬዘንት ይደረጋል ከቼንጅ ሞመንተም ጋር እኩል ነው። ወይም ደግሞ by definition impulse means the effect of it is just the measure of effect of force during contact time ማለት ስለሆነ net force times change in time ማለት ነው። ፎርሙላችን ይሄ ነው። ስለዚህ እነዚህ ሁለቱን ኢኩዌሽኖች ኮምባይን እናደርጋለን። ይችኛዋንና ይችኛዋን እኩል ናቸው ብለን እንወስዳለን። በዚህ መሰረት ምንድነው የምናደርገው? f net is equals to ከማን ጋር እኩል ይሆናል ማለት ነው? it is the same as change in momentum divided by change in time በዚህ እንወስዳለን። በነገራችን ላይ ይሄ f net is equals to change in momentum over change in time ማለት የኒውተን ሰከንድ ሎ ነው። ስለዚህ እሱን አፕላይ እናደርጋለን እንደማለት ነው። እሺ ሞመንተም ቼንጅ ሞመንተማችን ምን ያህል ነው ያገኘን ወይ ምንድነው ያልነው? 2 times m ኖት times vx over change in t ሚል ኤክስፕሬሽን እናገኛለን። ሲምፕሊ ታይም ማለታችን ነው። ስለዚህ ይሆናል ኔጌቲቭ ሳይኑን ባንጠቀመው የሚያመጣው ልዩነት የለም። ስለዚህ ፖዚቲቭ እንደሆነ አድርጌ በወስደው እችላለሁ ማለት ነው። ስለዚህ ይሄ ነው ኔት ፎርሳችን። በዚህ መልኩ ዲተርማይን ማድረግ ይቻላል። ታዲያ ይሄ አሁን እየሰራን ያለ ነው ምንድነው? ኔት ፎርስ ፎር a single molecule just in the x direction only ነው። ግን ሞለኪውሎቹ የጋስ ሞለኪውሎቹ በአጠቃላይ ሙቭ የሚያደርጉት ራንደምሊ in every direction ስለሆነ ሶስቱንም ዳይሜንሽኖች ኮንሲደር ማድረግ ይኖርብናል። ከዛ በፊት ግን ቀድመን how can we determine time የሚለውን እሱን ማግኘት ይኖርብናል። ታይሙ እንዴት እንግለጸው ነው። change in time ለማግኘት እዚህ ጋር change in time ለማግኘት ምን እናደርጋለን? change in time is equals to ምን መሆን ይችላል? look ይሄንን ቦክሱ ከዚህ እስከዚህ ያለውን ርቀት d ብለን እንውሰደው። በነገራችን ላይ
ሬክታንጉላር ብሎክ ነው የሚመስለው ይሄኛው ግን አሲዩም ለመስራት እንዲመቸን አሲዩም ማድረግ ያለብን ሁሉም ዳይሜንሽን ተመሳሳይ ርቀት እንዳለው ኮንሲደር ማድረግ ይቻላል which is cube ነው ማለት ነው የተሰጠን ቦክሳችንን ኪዩብ አድርገን ኮንሲደር እናድርግ so ከዚህ እስከዚህ ያለው ርቀት d ነው እቺ ሞለኪውል ከዚህኛው ጫፍ ተነስታ ወደዚህኛው ትራቭል በመታደርግበት ጊዜ እስከዚህ ትራቭል በመታደርግበት ጊዜ የምትሄደው ቶታል ዲስታንስ d ነው ስትመለስ ባውንስ ባክ አድርጋ ወደ ነጭ በረችበት ወደዛ ወደ ኋላ ስትመለስ ደግሞ ሌላ d ትራቭል ታደርጋለች ስለዚህ ኮሌክቲቭሊ 2d ትራቭል ታደርጋለች ማለት የቦክሱን ርዝመት ሁለቴ ትሄዳለች እንደማለት ነው ሲካፈል the velocity of the molecule just vx ለዚህ አካፍለን እናገኛለን ከዛ ምንድነው የምታደርጉት ማለት ነው ኔት ፎርስን ለማግኘት ይሄንን ሰብስቲዩት ታደርጋላችሁ f net is equals to what it is 2 times a momentum which is m naught times vx divided by what a change in time this change in time but change in time can be substituted by 2 times d divided by what vx እንጠቀማለን 2 will be cancelled here then what we have m naught times vx squared ይሆናል ለምን ቺኛዋ ከታች ስለነበረች ሪስፕሮካል ስናደርጋት ወደ ላይ ስንገለብጣት ይሄ vx እና ቺኛዋ vx ይባዙና ስኩዌርድ ይሆናሉ ከታች ዲኖሚኔተር ላይ የሚቀረን d ብቻ ይሆናል ስለዚህ ኔት ፎርሱን በዚህ ካልኩሌት ማድረግ እንችላለን ማለት ነው ስለዚህ this is a net force እንግዲህ ይሄ ኔት ፎርስ ያገኘነው ከምን አንፃር ነው ማለት ነው አንድ ሞለኪውል በኤክስ አቅጣጫ ብቻ ስትራቭል በሚያደርግበት ጊዜ ዎል ኦፍ ኮንቴነሩ ላይ ኤግዘርት ማድረግ የሚችለው ፎርስ ነው ከዛ አሁን ምን ማድረግ አለብን መሰላችሁ እዚህ ጋር ሶስቱንም ዳይሜንሽኖች ማሰብ አለብን ያው ሞለኪውሎቹ አንደኛ we have to assume that they are identical molecules ሞለኪውሎቹ አይደንቲካል አንድ አይነት መጠን ያላቸው ናቸው ፒውር ሰብስታንስ እንደሆኑ አድርገን ማሰብ ይኖርብናል አሳምፕሽን ነው እነዚህ አሳምፕሽኖች ናቸው እንደገና ደግሞ they obey for Newton laws of motion and for law of collision ለኮሊዥንም ለኒውተን ህጎችም obey የሚያደርጉ መሆን አለባቸው ኢላስቲክ ኮሊዥን እንደሆነ ኮንሲደር ማድረግ ይኖርብናል እነዚህን አሳምፕሽኖች ከግምት ውስጥ ካስገባን x component of the velocity squared ያደርግ ነው ማለት ነው ከማን ጋር እኩል ይሆናል ማለት ነው it is the same as vy squared ጋር እኩል ይሆናል ይሄ ደግሞ ከvz ጋር አንድ በሉ ይሄ እነዚህ ሁለት እኩል ናቸው ማለት ይቻላል ግን መውሰድ ያለብን ምንም ነው ሚኑን ነው ልክ እዚህ ከላይ vx squared mean vy squared mean and vz squared mean ማለት ነው አቬሬጁ ለምን አንድ ሞለኪውል ነው ወሰርነው እኛ እዚህ ጋር ግን በጣም ብዙ ሞለኪውሎች ልክ እዚህ ጋር እንዳለው እዚህ ስዕሉ ላይ እንደምታዩት ብዙ ሞለኪውሎች የሚኖሩ ከሆነ እነዚህ ሞለኪውሎች ሁሉ ያላቸው ስፒድ እኩል ስለማይሆን የዛን አቬሬጅ ሚን ቫልዩን እንወስዳለን ለማለት ነው ከዛ አቅጣጫው ግን ትራቭል የሚያደርጉት በዚህ አቅጣጫ አንዴ ወደዚህ እንደዚህ ስለሆነ ራንደም ፋሽን ስለሆነ just in any direction ስለሆነ ቴክስ ፕሌስ የሚያደርገው xyz ዱን ኮንሲደር ማድረግ የሚኖርብን ለዚህ ነው አሁን ለነዚህ ለሶስቱ ሚን እንፈልግለት ለሶስቱ ማለት the mean speed or the mean velocity in every direction እንዴት እናገኛለን v squared mean መፈለግ አለብን x y z እነዚህን ሶስቱን ኮንሲደር ባደረገ መልኩ ማለት ነው ሶስቱም እኩል ከሆነ vx square plus vy square plus vz square አድርገን ሶስቱን እንደምርና ለሶስት ማካፈል አቬሬጅ ማለት ቶታል given number of data እንደምርና ለቶታል ነምበሩ ማካፈል ነው ለምሳሌ እዚህ vx ስላለ vx squared plus vy squared plus vz squared አሁንም ግን ማሰብ ያለብን ሚን ቫልዩን ነው መውሰድ ያለብን ማለት ነው በኤክስ አቅጣጫ በዋይ እና በዜድ ያሉትን ሚን ቬሎሲቲ ነው የምንወስደው ከዛ ሲካፈል ለ3 ግን ሁሉም vy vz vx እኩል ስለሆኑ we can use just x ኮምፖነንቱን ብቻ ብንወስድ ተመሳሳይ ይሆናል ስለዚህ 3vx squared ይሰጠናል which is a mean value ማለት ነው divided by 3 ከዛስ ይሄንን ካደረግን በኋላ ምንድነው የምናደርገው ማለት ነው እዚህ ጋር actually ሚኑን እዚህ ጋር x ለሶስት ማካፈል አይተበቅብን አቬሬጁን ሳይሆን በሶስት ማቅጣጫ ያለውን ቬሎሲቲ ድምሩን ነው መውሰድ ያለብን ስለዚህ እንደምረው ስንት ነው መሆን ያለበት 3 times vx squared mean ይሄ ነው መሆን ያለበት ስለዚህ ከvx squared mean ጋር እኩል ነው ብለን እንወስዳለን እንግዲህ እኛ እዚህ ጋር አላማችን አሁን ማን ነው በአንድ ኮምፖነንት በx ኮምፖነንት ብቻ ያለውን ስፒድ ማግኘት ብቻ ሳይሆን just በሁሉም አቅጣጫ ያለውን ሚን ቬሎሲቲ መውሰድ ስላለብን ለሶስት ሁለቱንም ሳይድ እናካፍላለን ይሄ ሲጣፋ x ኮምፖነንት squared mean is equals to ምን ይሆናል v squared mean over 3 ይሆናል so we are going to plug in here ስለዚህ v net is equals to ምን ይሆናል ማለት ነው m naught times what
v squared mean ይሆናል ማለት ነው። ከዛ ሲካፈል ለስንት 3 times d ይሆናል። ለምን እቺኛዋ 3 ከዚህ ከd ጋር ዲኖሚኔተር ሁለቱም ታች ዲኖሚኔተር ስለሆኑ በማባዛት ጊዜ ዲኖሚኔተር ከዲኖሚኔተር ኖሜሬተር ከኖሜሬተር ስለሚባዛ በዚህ መልኩ አባዝተን እናስቀምጣለን ማለት ነው። እንግዲህ ይሄ ነገር ምን ያገኘነው ምንድነው አንድ ሞለኪውል ብቻ አይደለም አይደለ ብዙ ሞለኪውሎች አሉ። ስለዚህ ብዙ ሞለኪውሎች የሚኖሩ ከሆነ እዚህ ጋር ምን ማድረግ አለብን ማለት ነው we have to multiply it by n ማለት ነው። በn ማባዛት አለብን። ስለዚህ n times m ነው times v squared mean over d ይሆናል ማለት ነው። በዚህ ካልኩሌት እናደርጋለን። እሺ እንግዲህ ከሞላ ጎደል አሁን ምን አገኘን ማለት ነው we found an expression for the velocity ሆነ ማለት ነው I mean the net force ሆነ ማለት ነው። ስለዚህ net forceአችንን በዚህ እናገኛለን። እንግዲህ ታርጌቱ ግን እኛ ምንድነው እያወራን ያለነው ስለ ጋስ ፕሬሸር ስለሆነ እያወራን ያለነው how can we determine a pressure ማለት ደግሞ ምን ማለት ነው pressure is equals to net force or just a force ማለት ይቻላል divided by a cross sectional area ነው የሚሆነው። ስለዚህ net forceአችንን ምን ብለን አገኘ ነው n times m naught times v squared mean divided by 3d ይሆናል ማለት ነው። ከዛስ ይሄ net force ነው። ይሄንን all over እናደርግና ለማናካፍሏል ለክሮስ ሴክሽናል ኤሪያ ደግሞ ቅድም ኪዩቢካል ስለሆነ d ነው የዳይሜንሽኑ ደግሞ መጠን ብለናል። ስለዚህ ኤሪያ ማለት d ስኩዌርድ ይሆናል። ኤሪያ ማለት ከd ስኩዌርድ ጋር እኩል ስለሆነ በa ቦታ d ስኩዌርድ እናካፍላለን ማለት ነው። ስለዚህ all overአችን ይሄ ስለሆነ እቺን ኦቨር 1 አድርገን ሪሲፕሮካል መልቲፕሊኬሽን መጠቀም ይቻላል። በምንጠቀምበት ጊዜ ምንድነው የምናገኘው ማለት ነው pressure p is equals to n times m naught times v squared mean divided by 3 times d cubed ይሆናል። እዚህ ጋር ታዲያ d cubed ማለት ምን ማለት ነው d cubed ማለት is equals ከማን ጋር እኩል ነው it is the same as a volume of a cube ይሆናል ማለት ነው። ከቮሊዩሙ ጋር እኩል ነው ብለን እንወስዳለን። እንግዲህ ከዚህኛው ስፒድ ለመለየት ከላዩ ላይ እዚህኛው ቮሊዩማችን ላይ ባር እንጨምርባታለን ከላዩ ከግሮቹ ላይ ማለት ነው። ስለዚህ ምን እናገኛለን አሁን n times m naught times v squared mean over 3 times volume is equals to pressure አድርገን እናገኛለን። ሶ ፕሬሸርን በዚህ ዲተርማይን ማድረግ ይቻላል ማለት ነው። ከጀነራል ጋስ ሎ አንፃር ምናወራው ስለ ጋስ ስለሆነ ምን ማድረግ ትችላላችሁ ሌላ አማራጭ ማለት ነው pressure is equals to ምን ይሆናል nRT over 3v ማድረግም ይቻላል። ሌሎች ፎርሙላዎችም ይኖሩናል። v ስንል እዚህ ጋር እንግዲህ ቅድም እንዳልኳችሁ ቮሊዩም ማለታችን ነው። ስለዚህ በዚህም ካልኩሌት ማድረግ ይቻላል። ሌሎቹን ኤክስፕሬሽኖችን መጠቀም እንችላለን። ምን በማድረግ እነዚህን ተርሞች ነቲን ቮሊዩምን በሌላ ኤክስፕሬሽኖች በመተካት we can determine a lot of expression for pressure ማለት ነው። ስለዚህ ፕሬሸርን በዚህ መልኩ የጋስ ፕሬሸርን ማግኘት እንችላለን ማለት ነው። ያው ወደ ኬኔቲክ ቲዮሪ ኦፍ ጋስን አፕላይ እናርገ የቴርሞዳይናሚክስ ላይ ያለውን ኬኔቲክ ቲዮሪ ኦፍ ጋስን ከሱ ጋር እናያይዘው ካለ ምን ማለት እንችላለን pressure ማለት it's also can be calculated by 2/3 number of particles times kinetic energy of the molecule divided by a volume v 3v ይሄን እንደዚህ አድርገን ማግኘት እንችላለን ማለት ነው። ብዙ ኤክስፕሬሽኖች ይኖሩናል። ባጭሩ ለዚህ ላይ ሆኖ ይሄ በቂ ነው ማለት ነው። pressure በዚህ ዲተርማይን ይደረጋል ማለት ነው። ወደ የት እንሄዳለን ቀጥሎ ያው በተለምዶ ብዙ ጊዜ ምን እናነሳለን መሰላችሁ ጋስ ፕሬሸርን ብዙ ጊዜ በሁለት መልኩ እናየዋለን። አንደኛ ኤር ፕሬሸር ብለን እናየዋለን። ሁለተኛው ደግሞ አትሞስፌሪክ ፕሬሸር አለን ማለት ነው። ስለዚህ ኤር ፕሬሸር ስንል which is caused by the weight of the air ሊሆን ይችላል። ምክንያቱም ለምሳሌ የሆነ amount of air ወይም mixture of gas molecules in a certain container ብናስቀምጠው የነሱ ክብደት ታችኛው bottom of the container ላይ አክት የሚያደርገው weight ለፕሬሸር ምክንያት ሊሆን ይችላል። ስለዚህ አንደኛው cause because of the weight of the air ይሆናል። ሁለተኛው random fashion of motion ነው። ቅድም ዲስከስ እናደርግ እንደነበረው ጋስ ሞለኪውሎች random fashion ስላላቸው በዛ ምክንያት ምን ይኖራል ማለት ነው pressure arise እንዲያደርግ ምክንያት ይሆናል ማለት ነው። ሁለተኛው ደግሞ ጋስ pressure ብለን ምን ወስደው ማን ነው atmospheric pressure ይሆናል። atmospheric pressure ደግሞ it arises because of the weight of the atmosphere ይሆናል። atmosphere ስንል ራሱ ምን ማለታችን ነው a layer of column of layer of column of air ማለት ነው። atmosphere ማለት እንደዛ ነው። ለምሳሌ
ይሄ እንደ መሬት እንግዲህ ብናስበው ከዚህ ከሰርፌሱ በላይ የተደራረበ እጅግ በጣም የተደራረበ ወፍራም የሆነ እስከ 80 ኪሎ ሜትር ከመሬት ሲ ሌቭል ጀምሮ እስከ 80 ኪሎ ሜትር ድረስ እየተነባበረ መሬትን እንደ ብላንኬት ከቨር ያደረገ ሌየር ኦፍ ኤር ምን ተብሎ ይታወቃል? አትሞስፌር ብለን እንጠራዋለን። ስለዚህ ይሄ ሌየር ይሄ አትሞስፌር ምን ያደርጋል ማለት ነው? ኢት ኤክስፒሪየንስስ አ ፎርስ ኦን ዘ ሰርፌስ ማለት ነው። በተሰጠን በሆነ ሰርፌስ በሆነ ኤሪያ ላይ ምን ያደርጋል? ፎርስ አክት ያደርጋል ማለት ነው። ሶ ኢትስ ቬሪ ሂውጅ ዋን በጣም ትልቅ መጠን እንደውም ምንድነው የዝሆን ሳይዝ የሚያክል ከ90,000 በላይ ኪሎግራም የሚያክል እንትን ምንድነው መጠን ያለው ነው አትሞስፌሩ ማለት ነው። ስለዚህ ይሄ አትሞስፌር በዌይቱ ከግራቪቲ ማሱ ከግራቪቲው ጋር ሲባዛ ፎርስ ስለሚሰጠን weight of the atmosphere divided by cross sectional area it can give us the atmospheric pressure ይሆናል ማለት ነው። ስለዚህ at sea level ማለት when altitude is 0 h 0 በሚሆንበት ጊዜ ምን ይሆናል ማለት ነው? ይሄ atmospheric pressure it's around 101,325 ፓስካል የሚያክል ይሄን ያህል ፕሬሸር መጠን አለው ነው። ለምንድን ነው እንደዚህ የምንለው ካልን በአንድ ሜትር በአንድ ሜትር በሆነች ለምሳሌ let's say this is 1 meter and this is 1 meter then አትሞስፌሩ ክብደቱ ምን ያክላል ማለት ነው? 101,325 ኒውተን የሚያክል ፎርስ በዚች 1 ሜትር በአንድ ሜትር በሆነች ወይም በአንድ ሜትር ስኩዌር ኤሪያ ላይ ይሄን ያህል ፎርስ ኤክስፒሪየንስ ማድረግ ይችላል። ስለዚህ ይሄንን 101,325 ኒውተን ፎርስ ለ1 ሜትር ስኩዌር ስታካፍሉት 101,325 ፓስካል ወይም ኒውተን ፐር ሜትር ስኩዌር ይሰጠናል ማለት ነው። ስለዚህ በጣም ሂውጅ ትልቅ መጠን ያለው እሱ ይሄን ያህል መጠን ያለው አትሞስፌሪክ ፕሬሸር ብለን እንወስደዋለን። አትሞስፌሪክ ፕሬሸር ዲፔንድ የሚያደርግባቸው ፋክተሮች አሉ። ፒኤቲኤም ብለን ነው ባጭሩ የምንወስደው። ስለዚህ ፒኤቲኤም ዲፔንድስ ኦን one it depends on altitude በአልቲቲዩዱ ዲፔንድ ያደርጋል and the second one it depends on a temperature እነዚህ ሁለቱ ፋክተሮች አሉ ማለት ነው። እንዴት ነው ሪሌሽንሺፓቸው ካልን ፒኤቲኤም ከማን ጋራ ከአልቲቲዩድ ጋራ ኢንቨርስ የሆነ ሪሌሽንሺፕ ነው ያለው። አልቲቲዩድ በጨመረ ቁጥር let's say altitude is h ስለዚህ አልቲቲዩድ በጨመረ ቁጥር አትሞስፌሪክ ፕሬሸሩ እየቀነሰ ይመጣል። ለምን? ምክንያቱም ሉክ ወደ ላይ በሄድን ቁጥር ምን ይሆናል? ሌየሩ እየቀነሰ ነው የሚመጣው። እዚች ላይ ብንሆን ለምሳሌ ሁለት ሌየሮች ከታች ስለሆኑ ለአትሞስፌሪክ ፕሬሸሩ አስተዋጽኦ አይኖራቸው። ከፍ ብለን እዚች ጋር የምንገባ እዚህ ጋር ብንሆን ስለዚህ ከዚህ በላይ ያለው የቀረው ሌየር ነው ኦብጀክቱ ላይ ፕሬሸር አክት ማድረግ የሚችለው እንጂ ከሱ በታች ያለው አትሞስፌሪክ ፕሬሸር አክት ማድረግ አይችልም። ስለዚህ ሌየሩ ዲክሪዝ እያደረገ የአትሞስፌር ዌይት እየቀነሰ ስለሚመጣ ከመሬት ወደ ላይ ከፍ እያልን ወደ ላይ አልቲቲዩዱ ሃይቱ እየጨመረ በመጣ ቁጥር አትሞስፌሪክ ፕሬሸሩ ሪዲዩስ ያደርጋል ነው። ሁለተኛው ሪሌሽንሺፓችን ደግሞ ፒ አትሞስፌር ከማን ጋራ ከቴምፕሬቸር ጋር ያለው ሪሌሽንሺፕ ነው። ይሄኛው ኢንቨርስ ሪሌሽንሺፕ ነው ያለው። ጎበዝ እንደ ግልጽ እንዲሆን እዚህ ጋር ኤር ፕሬሸር ጋር ቢሆን ኖሮ ቴምፕሬቸር ከኤር ፕሬሸር ጋር ቢሆን ኖሮ ዳይሬክት ሪሌሽንሺፕ ነበር የሚኖራቸው። ምክንያት ካላችሁኝ ለምሳሌ ይሄ ኤር ሞለኪውሎች እዚህ ውስጥ በኮንቴነር ውስጥ ቢሆን ሂት አፕ ቢደረጉ ወይም ዎርምድ የሆኑ እየሞቁ የሚመጡ ከሆነ እነዚህ ሞለኪውሎች ምን ይኖራቸዋል ማለት ነው? they have random ፋሽን ኦፍ ሞሽን ሶ ራንደም ፋሽን ኦፍ ሞሽናቸው ስፒዱ እንዲጨምር ያደርጋል። ሞለኪውሎቹ በጣም በፍጥነት እንዲንቀሳቀሱ ያደርጋቸዋል ማለት ነው። ስለዚህ ይሄ እንቅስቃሴ ፍጥነት መጨመሩ አትሞስፌሪክ ኤር ፕሬሸሩ ወይ ጋስ ፕሬሸሩ እንዲጨምር ዎል ኦፍ ኮንቴነሩ ላይ ያለው ኮሊዥን እንዲጨምር ያደርጋል። ሞለኪውሎቹ በጣም በፍጥነት እንዲጋጩ ያደርጋል ማለት ነው ቴምፕሬቸር ሲጨምር። ለአትሞስፌር ግን እንደዛ አይደለም። ይሄን ነገር ለምሳሌ ሙቀቱ ጨምሮ ቴምፕሬቸሩ እየጨመረ ከመጣ ጋስ ሞለኪውሎቹ ኤክስፓንድ ያደርጋሉ። ስለዚህ 1 ሜትር ስኩዌር ላይ ሌይ አድርገው የነበሩ ሞለኪውሎች በሙሉ በዚች ላይ ሌይ አድርገው አርፈው የነበሩ ሞለኪውሎች ኤክስፓንድ ስለሚያደርጉ ከዛች ኤሪያ ላይ እየወጣ ይመጣል። ክብደቱ እየቀነሰ ከላይ የነበረው የዚህ የዌይቱ የፎርሱ መጠን እየቀነሰ ስለሚመጣ በዛ ምክንያት ምን ይሆናል ማለት ነው? ፕሬሸር ዲክሪዝ ያደርጋል ማለት ነው። ስለዚህ ቴምፕሬቸር እና ፕሬሸር ኢንቨርስ ሪሌሽንሺፕ ነው ያላቸው። ከየትኛው ፕሬሸር ነው እያወራ ያሉት? ከአትሞስፌሪክ ፕሬሸር አንፃር ነው። ቴምፕሬቸር እና ኤር ፕሬሸር ግን ቢሆን ኖሮ ኤር ፕሬሸር
ከማን ጋራ ከቴምፕሬቸር ጋር ብንባል ኖሮ ግን ዳይሬክት ሪሌሽንሺፕ ለምን ቴምፕሬቸር መጨመሩ በኪኔቲክ ቲዮሪ ኦፍ ጋስ መሰረት ኪኔቲክ ኢነርጂ እንዲጨምር ያደርጋል ኪኔቲክ ኢነርጂ ጨምሯል ማለት ምን ማለታችን ነው ቬሎሲቲ ኢዝ ላርጅ ማለት ነው ቬሎሲቲ ትልቅ መጠን አለው ስለዚህ ሞለኪውሎቹ በፍጥነት የሚንቀሳቀሱ ከሆነ የዛ ጊዜ ኮሊዥኑ መጠን ይጨምራል የሚጋጭበት መጠን ይጨምራል ኮሊዥን ሲጨምር ደግሞ ኢምፐልሲቭ ፎርስ ስለሚጨምር ኤር ፕሬሸር እንዲጨምር ምክንያት ይሆናል ለአትሞስፌር ሲሆን ግን ኢንቨርስሊ ነው ሌየሩን ኤክስፓንድ ስለሚያደርግ ሌየር ኦፍ ጋሱ ኤክስፓንድ እያደረገ ስለሚመጣ በዛ ምክንያት ፕሬሸር አትሞስፌሪክ ፕሬሸር ሪዲዩስ እንዲያደርግ ምክንያት ይሆናል ማለት ነው ሌላው እንግዲህ ከአትሞስፌሪክ ፕሬሸር ለማስታወስ ያክል ከዚህ ለማስታወስ ያህል ምን ነጥቦችን ማንሳት ይኖርብናል አንደኛ ኢትስ ቬሪ ሂውጅ ቅድም እንደነገርኳችሁ እንደውም ቫን ጉሪክ የሚባል ጀርመናዊ በዛ ወቅት ለነበረው የጀርመን ንጉስ የአትሞስፌሪክ ፕሬሸርን ሂውጅነት ለማሳየት 15 ፈረስ በአንድ በኩል 15 ፈረስ በአንድ በኩል በማድረግ በሁለት ቫኪዩም ይሆኑ ማለት ሁለት ሄሚስፈሮች እንደዚህ አይነት ማለት ነው አንደኛው ሄሚስፈር እንደዚህ አይነት ነው ሁለተኛው ሄሚስፈር ደግሞ እንደዚህ አይነት ተመሳሳይ ሆኖ እንደዚህ አይነት አለ እነዚህ ሁለቱ ቫኪዩም ነው ባዶ እና እንደዚህ እንዲገጣጠሙ ወደዚህ ፑሽ አድርጎ ሁለቱ እንዲያያዙ ያደረጋቸው አትሞስፌሪክ ፕሬሸር ነው እዚህም ጋር ፒኤቲኤም አለ በጣም ላርጅ ነው ስለዚህ እነዚህን ነገሮች ለማለያየት ቫን ጉሪክ እንትን ሞከረ ማለት ነው ኤክስፐሪመንት አደረገና በዚህ በኩል 15 ፈረሶችን 15 horses በዚህ በኩል አሁንም 15 horses አደረገና ለማለያየት ሞከረበት it was just impossible to separate them what it shows that the atmospheric pressure is very large compared to the power of 30 horses ማለት ነው ከ30 ፈረሶች በላይ የበለጠ አቅም የበለጠ ጥንካሬ እንዳለው አትሞስፌሪክ ፕሬሸር ያሳያል ማለት ነው ይሄ ሂውጅ እንደሆነ ያሳያል እዚህ ጋር ሌላው ነገር ምንድነው ማንሳት ያለብን ምንድነው ጥቅሙ አፕሊኬሽኑ ምንድነው የሚለውን እሱን ማውራት ያስፈልጋል አፕሊኬሽን እንደው ለማስታወስ ያህል ነው ከዚህ ክላስ ተምራችሁታል ስለዚህ አፕሊኬሽን ኦፍ ፒኤቲኤም የአትሞስፌሪክ ፕሬሸር አፕሊኬሽናችን አንደኛ ምን አለ መሰላችሁ ሲሪንጅ እንደነዚህ አይነት ሲሪንጅ ሊፍት ፓምፕ ፎርስድ ፓምፕ አለ ስትሮ አለ ሳይፈን እንደነዚህ አይነት ነገሮች ምንድናቸው ማለት ነው they are working by the principle of atmospheric pressure ይሆናል ማለት ነው ለምሳሌ ሲሪንጅ ማለት መርፌ ለመውጋት ውሃውን ማነው መድኃኒቱን ከመድኃኒቱ ቦክስ ላይ ከዛ ከብልቃጡ ጋር ሊሆን ይችላል ከሱ ላይ ለማምጣት ምን ያስፈልጋል አትሞስፌሪክ ፕሬሸር ያስፈልጋል ልክ እንደዚህ አይነት ሲሊንደሪካል ነው አይደለ ስለዚህ ከዛ ውስጥ ምንድነው የሚሆነው ማለት ነው የሆነ እንትን አለች ይችክቧ ስለዚህ ይቺ ወደ ላይ በመተሳብበት ጊዜ ምንም ያደረግን ነው ከውስጥ የነበረውን አትሞስፌሪክ ፕሬሸር ወደ ላይ እንዲነሳ ወደ ላይ ሙቭ እንዲያደርግ እናደርጋለን የዛ ጊዜ እዚህ መድኃኒቱ ውስጥ ያለው አትሞስፌሪክ ፕሬሸር ስለሚበልጥ ሊኩዊዱ ወደ ውስጥ እንዲገባ ፎርስ ይደረጋል ይጫነዋል ማለት ነው በዚህ መልኩ የሚሰራ ነው ሊፍት ፓምፕ ደግሞ ገጠር ላይ እንደዚህ በእጅ እየተወዘወዘ ውሃን ከጉድጓድ ከውስጥ ለማውጣት የሚያገለግል ማሽን ነው ስለዚህ በአትሞስፌሪክ ፕሬሸር የሚሰራ ነው የድሪንኪንግ ስትሮ ለምሳሌ ጁስ ውሃ ምናምን ለመጠጣት ስትሮ እንጠቀማለን ያ ስትሮ ምንድነው ጥቅሙ የሚደረገው እኛ ሳክ እናደርጋለን ለምን ምክንያቱም እዛ ስትሮ ውስጥ ያሉ ሞለኪውሎችን ሪሙቭ ለማድረግ ነው ከዛ በኋላ ግን አትሞስፌሩ እዛ ሊኩዊዱ ላይ ፕሬስ ስለሚያደርገው በጣም ሂውጅ ሆነ ይሄ ዝሆን የሚያክለው ፕሬስ ስለሚያደርገው በዛ ጊዜ በስትሮ ቀዳዳ ወደ ላይ እንዲወጣ ፎርስ ይደረጋል ሳይፈንም ምን አይነት ዲቫይስ ነው ዲቫይስ is to convert liquid from one container to the other container ነው ለምሳሌ እዚህ ጋር የሆነ ሊኩዊድ ቢነር እዚህኛው ጋር ኮንቨርት ለማድረግ ብንፈልግ ወደዚህኛው የምንጠቀምበት ነው ማለት ነው እንደዚህ አይነት ዲቫይስ ሁለት እግሮች ይኖሩታል ወይም ሁለት ኢንድ ይኖረዋል ከዚህኛው ውስጥ ያለውን ሊኩዊድ ወደዚህኛው ኮንቨርት ለማድረግ የሚያገለግለን ነው የሚሰራው በምንድነው in the presence of atmospheric pressure ይሆናል ማለት ነው ብዙም እንትኖች ዲቫይሶቹ መጥቀስ ይቻላል ስለዚህ atmospheric pressure ይሄን ያህል very important እንደሆነ መናገር ይቻላል ማለት ነው በመጨረሻ እንግዲህ ሌላው ምንድነው ይሄ ዞን የሚያክል ነገር ጭንቅላታችን ላያችን ላይ ሰውነታችን ላይ አክት ይደረጋል የአትሞስፌሪክ ፕሬሸር ያንን ኢኩቫለንት የሚያደርግ ለዚህ ኢኩቫለንት የሆነ ይሄንን ባላንስድ የሚያደርግልን ኢንተርናል ቦዲ ፕሬሸር አለን ያ እኩል ስለሆነ ምን እንሆናል ማለት ነው ኖርማሊ ጀስት ሄልዚ ሆነን እንድንቀጥል ያደርጋል ለምሳሌ የኛ የውስጥ ፕሬሸራችን ከአትሞስፌሪክ ፕሬሸሩ የበለጠ ቢሆን ኖሮ ተርጅድ እንድናብጥ ያደርገናል በጣም እንድንነፋፋ ያደርጋል ኤክስተርናል ፕሬሸሩ ቢጨምር ደግሞና
እንትኑ ቢቀንስ የኢንተርናል ፕሬሸራችን ቢያንስ ደግሞ እኛን ሽሪንክ እንድናደርግ ይሄ ጭርምት እንድንል ልክ ቆርቆሮ ለምሳሌ አሙቃችሁ መሞከር ትችላላችሁ ቤታችሁ ቆርቆሮ የሆነ ካን ነገር ጣሳ የምንለው ማለት ነው ታሙቁታላችሁ ማለት ኤር ሞለኪውሎቹ ዎርም አፕ ሆነው እንዲወጡ ከጣሳው ውስጥ ካረጋችሁ በኋላ ቀዝቃዛ ቦታ ወይም ፍሪጅ ላይ ተሉ ብትከቱት ያኛ እንደዚህ ስብር ይላል ጥርምስ ይላል ስለዚህ ያ እንዲሆን ያደረገው ምንድነው ማለት ነው ኤክስተርናል ፕሬሸሩ ከኢነር ፕሬሸሩ ያነሰ በመሆኑ ምክንያት ነው እንደዛ ሁሉ የኛም ሰውነት ኮላፕስ ያደርጋል እንዲያደርግ ምክንያት ይሆናል ግን በተፈጥሮ ይሄ የኛ ሰውነታችን ኢንተርናል ቦዲ ፕሬሸራችን ከኤክስተርናል አትሞስፌሪክ ፕሬሸሩ ጋር ባላንስ ስለሆነ ይሄ ችግር የለም ማለት ነው ስለዚህ በአጠቃላይ ዛሬ ጋስ ፕሬሸር ስለ አትሞስፌሪክ እና ኤር ፕሬሸር አይተናል ማለት ነው የዛሬውን ሌሰን የዛሬውን ትምህርት እዚህ ጋር አቆማለሁ ምናልባት ግልጽ ያልሆነ ነገር ካለ ኮሜንት ቦክስ ላይ ጻፉልኝ ያንን መሰረት አድርጌ በሚቀጥለው ቪዲዮ ዲስከስ እናደርግበታለን ማለት ነው እስካሁን ስላዳመጣችሁ ስለተከታተላችሁ በጣም አመሰግናለሁ በሌላ ርዕስ እስከምንገናኝ ድረስ ሁላችሁም በያላችሁበት ጤና ሰላም ሁኑ ቻው